ሰላም ውድ ያገሬ ልጆች እንዴት ናችሁ? ሰላምና ጤና ለእናንተ ይሁን። እንኳን ወደ ተክባ ማረኛ የዩቲዩብ ቻናል በደህና መጣችሁ። ከብዙ ጊዜ መጠፋፋት በኋላ ዛሬ ተመልሻለሁ። በዛሬው ቪዲዮ ለጀማሪዎች መሰረታዊ የቪዲዮ ኤዲቲንግ ትምህርት በኬኒማስተር የመጀመሪያውን ክፍል ይዤላችሁ መጥቻለሁ። አብራችሁን ቆዩ። ዓለማችን ላይ ከሚሰሩ ፊልሞች፣ ሙዚቃዎች እንዲሁም የተለያዩ ዶክመንተሪዎች ጀርባ የብዙ ማለሚያዎችና የምርጥ ቪዲዮ ኤዲተር ሶፍትዌሮች እንደነ አዶቢ ፕሪሚየር ፕሮ፣ ዳቪንቺ ሪዞልቭ፣ ወንደርሼል ፊልሞራ፣ ፋይናል ካት ፕሮ እና የመሳሰሉት የቪዲዮ ኤዲቲንግ ሶፍትዌሮች ስራ ትልቁን ድርሻ ይዛል። ምናልባትም በስልካችንስ ቪዲዮ ማቀናበር አንችልም የሚል ጥያቄ ሊነሳ ይችላል። ኬኒማስተር ለጥያቄው መልስ ነው። ለአንድሮይድ እና ለአይኦኤስ ስልኮች ከተሰሩ የቪዲዮ ኤዲቲንግ መተግበሪያዎች ውስጥ ቀዳሚውን ስፍራ ይዛል። ወደ ኬኒማስተር ስንገባ እንግዲህ አዲሱ ኬኒማስተር ይህንን ይመስላል። የዘንድሮ ቨርዥን ማለት ነው። ከዚህ በፊት የነበሩት ኬኒማስተር ቨርዥኖች ላይ ለየት ያለ ነገር አለው ይህን አዲሱ ላይ። እዚህ ጋር እንደምታዩት ነው የሚጠቀመው ፕሮ ቨርዥን ስለሆነ ሁሉም ነገሮች አሎክድ ናቸው። ክሬት ኒው እና ጌት ፕሮጀክትስ የሚል አለ። ጌት ፕሮጀክትስ የሚለው ልክ እንደ ኬኒማስተር አሴት ስቶር ኦንላይን ነው የሚሰራው። ፕሮጀክቶችን ከዛ እያወረድን ወደ ኬኒማስተር መጠቀም እንችላለን። እንደምታዩት ለየት ያለ ኢንተርፌስ ዩዘር ኢንተርፌስ አለው። ክሬት ኒው እንላለን። እዚህ ጋር እንደምናየው ብዙ አይነት አስፔክት ሬሾ ያስመርጠናል። ለምሳሌ 16:9 ለሙዚቃ ቪዲዮ፣ ለዩቲዩብ ቪዲዮ፣ ለፊልሞችና ለቴሌቪዥን ስርጭቶች የሚያገለግል አስፔክት ሬሾ ነው። 9:16 ደግሞ ከስማርት ስልኮች ስክሪን ጋር እንዲመጣጠን ተደርጎ የተሰራ አስፔክት ሬሾ ነው። ይህን አስፔክት ሬሾ ብዛት ጥቅም ላይ የሚውለው ለቲክቶክ ቪዲዮ፣ ለኢንስታግራም አይጂቲቪ ስቶሪ እና ለዩቲዩብ ዩቲዩብ ሾርት ብዙ ጊዜ ይጠቀሙበታል። 4:5 ደግሞ የኢንስታግራም ስቶሪ ፊድስ እና የፌስቡክ ቪዲዮ ይጠቀሙበታል። 2:35:1 ደግሞ ለፊልሞች፣ ለሲኒማቲክ ፊልም እና ለዶክመንታሪ ቪዲዮዎች ይጠቀሙበታል። እዚህ ጋር ፎቶ ዱሬሽን የሚላለ። ፎቶ ዱሬሽን የሚያገለግለው ብዙ ጊዜ ለስላይድ ሾ ፎቶዎችን ስናስገባ የምናስገባቸውን ፎቶዎች በሙሉ እዚህ ጋር በምንሰጠው ሰከንድ ቆርጦ ክሮፕ አድርጎ ያስቀምጥልናል። ለምሳሌ አንድ ሰከንድ ላይ ብናደርግ ፎቶ ዱሬሽን የምናስገባቸው ፎቶዎች በሙሉ በአንድ ሰከንድ ብቻ ተወስነው ይገባሉ ማለት ነው ወደ ታይም ላይናችን። እሺ ኔክስት እንላለን። ቀጣይ እዚህ ጋር ኔክስትን ስንል ራሱ ወደ ሚዲያ ብራውዘር ያስገባናል። ማለትም ፎቶና ቪዲዮ የምንመርጥበትን ፎልደር እዚህ ጋር ያመጣልናል። ስልካችን ላይ ያሉ ፎልደሮች በሙሉ እዚህ ጋር ይመጣሉ ማለት ነው። ፎቶ እና ቪዲዮ ያለባቸው ፎልደሮች በሙሉ እዚህ ጋር ይመጣሉ። የምንፈልገውን እያስገባን መጠቀም እንችላለን። ለምሳሌ እኔ እስቲ የተወሰኑ ቪዲዮዎችን ላስገባ። እዚህ ጋር ቪዲዮ ከማስገባታችን በፊት የምናስገባው ቪዲዮ ምን አይነት ነው ወይም ደግሞ ሙሉ መረጃ ማየት ከፈለግን የምንፈልገው ቪዲዮ ላይ በደንብ ጫን ብለን እንይዘዋለን። ለምሳሌ እኔ አሁን የኛው ቪዲዮ ጫን ብዬ ሲይዘው እንደዚህ ይመጣልኛል ማለት ነው። ትሪምና ስፕሊት እንዴት እናደርጋለን የሚለው እናያለን። ወደዛ ከመሄዳችን በፊት ግን እዚህ ጋር የምታዩት ቀዩዋ ነገር ደቂቃ እየቆጠረች ያለችው ፔሎድ ይባላል። የመጀመሪያውን ፓርት የምናየው ትሪምና ስፕሊት እንዴት እናደርጋለን የሚለው እናያለን። መቁረጥ የምንፈልገው ቪዲዮ ላይ አንዴ እንነካለን። አንዴ ስንነካ በቢጫ ሴሌክሽን ይመጣና ከቀኝ በኩል የመቀስ ምልክት አለ እዚህ ጋር። የመቀስ ምልክቱን ስንነካ አራት ኦፕሽኖች ይመጡልናል። አራቱም የተለያየ ስራ ነው ያላቸው። ለምሳሌ የመጀመሪያው ከቀኝ በኩል ከግራ በኩል ያለውን መቁረጥ ነው። የሁለተኛው ከቀኝ በኩል ያለውን መቁረጥ ነው። ሶስተኛው ደግሞ መሀል ላይ መቁረጥ ነው። አራተኛው ላይ ያለው ኦፕሽን ደግሞ መሀል ላይ ቆርጠን መሀል ላይ ቆረጥነውን ቪዲዮ ወደ ፒክቸርነት መቀየር ነው። እንደ ፒክቸር ስክሪንሾት አድርጎ ያወጣዋል ማለት ነው ክሮፕ ስናደርግ። ለምሳሌ እኔ አሁን ከግራ በኩል ያለው መቁረጥ ፈልጌያለሁ። ስነካ ከግራ በኩል ይቆረጣል ማለት ነው። እዚህ ጋር ይሄንኛውን ቪዲዮ ደግሞ መሀል ላይ መቁረጥ ብፈልግ
መሃል ላይ እንደዚህ ስፕሊት ማድረግ ይችላልው። መሃል ላይ እንደዚህ ቆራርጥ ድራግ እና ድሮፕ ማድረግ ይችላልው ከአንደኛው ወደ አንደኛው ማለት ነው። ለምሳሌ እኔ አሁን ሁለተኛው ቦታ ላይ ያለውን ቪዲዮ አንደኛው ላይ ማምጣት ብፈልግ አንዴ ጫንለውና ወደ ፊት ለፊት ወስደዋለሁ። ከፊት ለፊት ሲገባ እለቀዋለሁ ማለት ነው። ከፊት ለፊት ይመጣል ማለት ነው ይሄኛው ቪዲዮ። እዚህ ጋር በደንብ ዙም ስናደርገው ታይም ላይናችን ላይ በሁለት እጃችን ዙም እያደረግን ስንመጣ በየመሃከላቸው የፕላስ ፕላስ ምልክቶች አሉ። እዚህ ጋር እንደምታዩት ማለት ነው ሁሉም ላይ የፕላስ ፕላስ ምልክቶች አሉ። እነዚህ የፕላስ ፕላስ ምልክቶች ምንድናቸው? ትራንዚሽን የምናስገባበት ነው። ትራንዚሽን የምንለው በሁለት ፎቶዎች ወይም በሁለት የተለያዩ ቪዲዮዎች መካከል ከአንደኛው ቪዲዮ ወደ አንደኛው ቪዲዮ ስንሸጋገር ያለው ኢፌክት ትራንዚሽን ይባላል። ብዙ አይነት ትራንዚሽኖች አሉ። ለምሳሌ ብዙ ጊዜ ብዙ ባለሙያዎች የሚጠቀሙባቸው ኮመንሊ የሚታወቁ ትራንዚሽኖች አሉ፣ ፌዲን፣ ዙሚን፣ ዙም አውት፣ ስላይድ ኢን አውት እና ግሊች ኢፌክት የመሳሰሉት ኮመንሊ የሚታወቁ ትራንዚሽን ኢፌክቶች አሉ። አንዴ ስንነካ የትራንዚሽን ኦፕሽን ይመጣል። ትራንዚሽን ኢፌክት አለ። የተለያዩ ኢፌክቶችን መጠቀም እንችላለን። ብዙዎቹ አሁን እዚህ ጋር የምታያቸው ከኬኒማስተር አሴት ስቶር ላይ ያወረድኳቸው ናቸው። በዋይፋይ አገናኝታችሁ ማውረድ ትችላላችሁ። እናንተም ቢልቲን የሆኑ በፊትም መጀመሪያ ሆኑ ኢንስታል ስናደርግ አፕሊኬሽን ያሉ ትራንዚሽኖች አሉ። 3D ትራንዚሽን፣ ክላሲክ ትራንዚሽን የሚባሉ የበፊቶቹ አሉ። እዚህ ጋር ደግሞ ለየት ለየት ያሉ አሪፍ ትራንዚሽኖች አሉ። ለምሳሌ እዚህ ጋር አንደኛውን ትራንዚሽን ኢፌክት ብጠቀም እንደዚህ አይነት ትራንዚሽኖች አሉ ማለት ነው። ኬኒማስተር አሴት ስቶር ላይ ገብታችሁ ማውረድ ትችላላችሁ። እዚህ ጋር ፕሪቪው የሚያደርግበት ቦታ ላይ የሰዓት አለ። ሰዓት ስክሮል የሚያደርግ ማለት ነው። ሰከንድ፣ ቅድም እንደ ፎቶ ዱሬሽን ላይ እንዳለው አይነት አለ። ይሄም ምንድነው ትራንዚሽኑ የሚቆይበትን ሰዓት ነው እዚህ ጋር የምናስተካክለው። 0.5 ሰከንድ፣ 1 ሰከንድ፣ 1.5 እያለ በምንፈልገው ልክ እንደ የቪዲዮ አይነት መቀያየርና መጠቀም እንችላለን እዚህ ጋር ማለት ነው። ቀጣይ የምናየው ቴክስት እንዴት እናስገባለን የሚለውን ነው። ኬኒማስተር ላይ ቴክስት በሁለት አይነት መንገድ ማስገባት እንችላለን። የመጀመሪያው ክሊፕ ግራፊክስን ተጠቅመን ቴክስት ማስገባት እንችላለን። ሁለተኛው ደግሞ ሌየርን ተጠቅመን ኖርማል ቴክስት ማስገባት እንችላለን። ሁለቱን የምናያለን። በቅድሚያ ክሊፕ ግራፊክስ ተጠቅመን እንዴት ቴክስት እናስገባለን የሚለውን እኔ የምንፈልገውን ቪዲዮ ሴሌክት እናደርግ፣ ቴክስት ማስገባት የምንፈልገውን። ከዛ ክሊፕ ግራፊክስ የሚላለ እዚህ ጋር እንደምታዩት ክሊፕ ግራፊክስ የሚል አለ። የኮከብ ምልክት ያለችበት አይከን እሷን ስንነካ ቢልቲን ክሊፕ ግራፊክስ እና እኔ አሁን እዚህ ጋር ያው ቅድም እንዳልኳችሁ ከኬኒማስተር አሴት ስቶር ላይ ያወረድኳቸው አሉ። እንደምታዩት ይህንኛውን ክሊፕ ግራፊክስ መርጫለሁ። ቴክስት እዚህ ጋር እናስገባለን የምንፈልገውን ቴክስት። እንደምታዩት በሚያምር ሁኔታ ቴክስት አስገብቶልናል። ቀጣዩ ደግሞ ሌየርን ተጠቅመን እንዴት እናስገባለን የሚለውን እኔ ሌየር ላይ ስንነካ እንደዚህ አይነት አማራጭ ያመጣልናል። ቴክስት የሚል አማራጭ አለ ከዛ ውስጥ። እሱን እንጫንና የምንፈልገውን ቴክስት እዚህ ጋር እንጽፍለታለን። ፎንት ለመምረጥ እዚህ ጋር ካፒታል ኤ እና ስሞል ኤ ምልክት አለ። እሱን እንጫናለን። እንደዚህ ፎንት ሊስት ያመጣልናል። የምንፈልገውን ፎንት እንመርጣለን። ለምሳሌ እኔ ፎንት ልምረጥ። እዚሁ ላይ እንዳለ አኒሜሽን መስጠት እንችላለን። ኦፓሲቲ መቀነስ እንችላለን። አውትላይን ማድረግ እንችላለን። ቴክስት ኦፕሽን ላይ ደግሞ የጽሁፉን ስፋትና ጥበት እንደዚህ መቀናነስ መጨማመር እንችላለን።
ብዙ አይነት ኦፕሽኖች አሉ። አንደርላይን ማድረግ እንችላለን። እንደዚህ መጠቀም ትችላላችሁ። ኢን አኒሜሽን ላይ ስንገባ ፌድ፣ ፖፕ እነዚህ ቤዚክ አኒሜሽኖች ናቸው። መጠቀም እንችላለን። ወደ ታችም እንትን ስንል አለ ብዙ አይነት አኒሜሽን። እንደዚህ እንደምትመለከቱት በቀላሉ ቪዲዮአችንን ኤዲት ማድረግ እንችላለን ማለት ነው። በዛሬው የመጀመሪያ ክፍል የኬኒማስተር ትምህርታችን ላይ አሪፍ ነገር እንደተማራችሁ ተስፋ አድርጋለሁ። ቪዲዮ ከተመቻችሁ ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ። ጥያቄ፣ ሐሳብና አስተያየት ካላችሁ ኮሜንት አድርጉልን። ቻው ቻው።